እቺ ግን በርዝዴ ቤቱ ሲከበር አይናፋምሽ? በተለይ ደግሞ እንደ ቀብር በቀል ላይ በርዝዴ። አረ አይመስጥም። አረ አይነፊክስ 75ኛ አመት ማለት እኮ ጀለስ ጋር ያልማዝ ዮቤል ይዩ ማለት ነው። ግራምፓ 75 አመት እዚች ምድር ላይ ጭሶ በልደቱ ቀን ጋቢ ለብሶ የሆነ ጥግ ሶፋ ይደቀሱ ቲቪ የጆፋ በሃፒ በርዝዴ ምሉ ሲመጡ ወይናቲ ሰማበና ያኔ ዳል ማማ ግራንደፋ ግራንደማ በጊዜ ወደ ሰማይ ማሄዳቸው ቢኖሩም ቻፓ የጠበሻቸው የማይጨረሻ ችስታ በመሆናቸው እንኳን በርዝዴ ኤኒ ሆሊዴ ማክበር የተሳናቸው ችስታ የነበሩ በመሆናቸውና ወዘተረፈ አልተሳካልኝም እንጂ እንደ አንተ ፋሚሊ ሁሉ ነገር ተሟልቶ ቢኖሩ ኖሮ ዳይመንድ ዮቤልዩ እንዴት እንደሚከበር ባሳየሽ። በእናት ያንተ ቢሆን ለያት 75ኛ አመት ልደት ምን ታረግ ነበር? ዘሪ አይቆ እንዴ ደፋፋው አፈሰሰው አረነሰነሰው አዝረከረከው። ቆይ ምኑ ነው ዝርብርብ ድፍትፍት ምናምን ያደረኩት? የጀረስ ካንስ ብሏል ዘሪ አቆ በማል ልትሉ ነው? ቢያንስ ማህል እንኳን የማስተቀ ያሳት ነው። ቆይ ምኑ ይደብራል? ስሙ አረ እንዴ ዘሪ አይቆ እንዴ አንተ አይደብርም እንዴ? ቆይ ምኑ ስማችንን በመጥራት አበል ይከፈላል? ይኸውልህ ለትውልድ አስተላልፈው 75 አመታትን ይኖሩ የጓደኛዬን አያት ልደት ነው የማይስማማኝ የማይገባኝ? ንገሩኛ ወይ ትንታኔ። አንተ በእንዲ ቦታ ብትሆን ቆይ ያት እንዳይመንድ ዮቤልዩ ባል በምን ታከብረዋል? በስብሰባ በሪፖርት በዶክመንታሪ ከተማው ማጥራት ዛ በመትከል በግርጉዞ በምን? በመጀመሪያ የ75 አመታት ያት ፍቅር የሰጠኝ ፈጣሪን አመሰግነዋል። አሜን። በመቀጠል በእንደዚህ 7 10 አመታት አያቴ በህይወት ዘመኑ ካካበተው ልምድ በመውሰድ ከተማርኩትና ከዘመኑ ጋር አብዲት በማድረግ በቃ በእናት ክፍል 2 ነገ ትቀጥልናለሽ። አንተ መካረክ ዝም ብለህ አንተ ካለ 75 አመት ሙሉ ታብራራለህ ምንድነው? ይረሙ አንጋ ሞልተ ከፈት አያ ሙሉ ሰው ዘንድሮ በጥሩምባ እንቅልፍ አላስተኛ ይያልክ ነው እኮ ነው። እድሜሽ ገፍቶ እንቅልፍሽ እንደ ጉልበቴ ሲከዳሽ አኛኛኛኛ ያርት ነጫነጭብኛል። በዚህማ ማኛ ያስፈልገው ከልጅነት ጀምሮ አዛኝና ሰብሳቢ የመሆን አባዜ ይዞሽ እንዴ ዛሬም አላርፍ ብለሽ በስተርጅና ይው ቤት ለቤት ትጮህብናለሽ። እኔው ታዲያስ እንክት ያውን ዘው አቶ ሽበሽን እድር መቀጫ ቀብር ይያልክ በየለሊቱ ጥሩምባ የምታስነፋው አንተ አይደለህ? ታዲያ ሀዘንንም ደስታንም አንድ ላይ እናሳልፍ ተሰባሰቡ ብሎ በጥሩምባ ማስለፈፍ ምኑ ላይ ነው ጨህቱ? በዛ ላይ ሟት የተከበረ የሰፈር አዛውንት ነበር። ሲጀመር ጥሩምባው ኋላ ቀርና ረብሻኮ። በዛ ላይ ደግሞ የሞተ ሰው ለመቅበር አይ የሟች ወገንና ትንሽ ጊዜ ያላቸው ሰዎች ሄደት ብለው አፈር አልብሰው መምጣት ሲገባቸው ባንተ የሚመራው እድር ወጋ አጥባቂ ሆኖ ያን ሁሉ ሰው ስራ ማስፈታት በጂ የጉዳ ሀገር ገንፎ ያደር ይፋጃላሉ። ከየታ መጣራት ደግሞ እቺን ትምህርት ያደኝ እ አንደኛ ወጣ ነው እኮ ስንት ተማሪ ነበር እኮ እንዴት? ይኸውልሽ አሜሪካ፣ ካናዳ፣ ጣሊያን ብቻ የትም ብትሄድ ያው እንዴት እድር ቆብ ይያሉ ሀገር ምድሩን ስራ ማስፈታት የለም። አየ ዘመድ ወዳጅ ወይም ደግሞ የምታውቀው ሰው ወገን የሞተውን ሰው ለመቅበር የግድ ለቅሶ መድረስ ግዴታ አለብህ። አየ ንፍሮ ገንፎ ሰደቃ ተስካር ምናምን የሚባል ነገር የለም። ታዲያ ወዳጅነት ጉርብትና ዝምድና ትርጉሙ ምንድን ነው? ቀለል አድርገህ በስልክ አም ሶሪ ዘብሬ አጥናሽ ብለህ በቃ በስልክ መገላገል እያለ እኔ አስከሬን ተከትለህ ጥቁር ለብሰህ ደክመህ ለፍተህ አላቅሰህ መቅበሩ ምን ነው ትርጉሙ? ሰውዬ እንዶች ፈረንጅ ሀገር መለስ ቀለስ አልኩ ብለ ለዘመናት ስንገነባ የኖርነውን አብሮነታችን ልትንድ መሞከር ድፍረት ነው። አንቺ ሽማግሌ አልገባሽም። አቡቱቱዬ ምን ይላል ይሄ? ከአያት ከቅድመ አያት ጀምሮ እኛ ህዝብ በህይወትም በህልፈትም የሚጠያየቅበት
የሚደጋገፍበት ገመና ተሸፋፍኖ አብሮነትን የሚያሳይባቸው ማህበራዊ ተቋማትንና አስተሳሰቦችን መንቀፍ ሞኝነት ነው። ሲገባሽ ቲንክ ስታደርጊ ያኔ ስታትሽን ትረጃለሽ። እይ ምን ታረጋ አንተ? ከግል እስከ ተቋም ለባህል ወረራ ክፍተቱ በዛ እጅ ሰጠ። ቆይ ሱንቶ ቆይ እኔ ምን ከጦር ሜዳ እስከ መንግስት መስሪያ ቤት ኃላፊነቱን አልፎ 20 አመት ሙሉ የድር አመራር ሆኖ ሰው ማቀበር አይሰለችም? አዎዲያ ምን ይላል? ጎረቤት ዘመድ ወዳጅ ተሰብስቦ የሟትን ዘመድ ማጽናናት ነፍስ ይማር ማለት ምን ይሰለቻል? ኦኬ ቆይ ግደለም የድግሱን ነገር እንዴት አረፈ? የምን ድግስ? የልደትህን ነዋ። እንዴት የምድግስለኛል? መቼም የኚህን የመሰለ አዛውንት ቀብር ትተን የእኔን የ75 ዓመት ሽማግሌ ልደት እናክብር አትለኝም? እልሃለሁ። ደፋር ደፋርስ አንተ ነህ። ልጆች ስንት ጎንበስ ቀና ብለው ያዘጋጁትን ልዩ ልደት ትተህ ቀብር? ልደቴ ይደርሳል፣ አልፎም ይከበራል። ቀብር ግን የማይደገም ሰው ለመጨረሻ ጊዜ በስጋ የሚሸኝበት ትልቅ ጉዳይ ነው። እናማ ከቀብር መልስ ወደ ቤታችን ሄደን ላለፉት 75 ዓመታት እዚህ ያደረስከንን አምላክ ተመስገን ማለት ነው እኮ። በርዝዴ ከቀብር መልስ ምን ይለናል? በዛ ላይ በቀደም ያልኩን ነገር ይህን ቆንጆ ጋቢን አየሽው? በጣም ቆንጆ ጋቢ ነው። ፈትል ነው፣ ለአባት የሚሆን ነው። ጥለቱ ሁሉ ነገሩ አሪፍ ነው። አልተወደደም? 900 ብር ቆንጆ ዋጋ ነው ሰጦሽ አንቺ ስለሆንሽ ነው። አረ ላምሪሽ። ምን ነው አሪፍ እኮ ነው። ደሞ የጋቢ ወዳል ለበርዝዴ ጋቢ ምን ይላል? አረ ነፍ ነገር ይላል እኮ። ምን ጣጣለው? በቃ እኔ ቆንጆ እና አንተ ተስማሙ፣ እኔ ከስተመር እንትለበል። ላምሪ አገር ውስጥ ለሚከበር ልደት በቀላሉ የሚያመምሩ ቲሸርቶች፣ ብራንድ መነጽር፣ የእጅ ላይ ጌጦች፣ ከቻልሽ ደግሞ ኢንፊኒቲ ወይም ፌራሪ መኪና ግዢላቸው። ያምሻል እንዴ? 75ኛ አመቱ ለሚያከብር አያቴ እኮ ነው። በደህና ጊዜ እናትና አባትሽ ዩኤስዲ እያዘነቡልሽ ከስቴት ነፍ ብር ይዘሻል። እናማ ይዘው የሚዘሩትን የሀገር መዝገቦች ሀርዱን ከሚሸከሙ ሶፍቱን እንዲይዙ አይፓድ ወይም ሚጢጢ ላፕቶፕ ግዢላቸው። በእውነት? አሁና ጋቢ፣ ነጠላ፣ የአበሻ ቀሚስ እኮ ለፍሬሽ ተጓዥ ዲያስፖራ ነው የሚሰጥ። አረ እባክሽ። የግድ ኮተን ካማረሽ ደግሞ የሆነ ሞል ውስጥ አሪፍ የቱርክ ካፖርት አይችልሻለሁ፣ እሱን ስጫቸው። ቴ አንቺ ምን ጉድ ነሽ? ለአያ ልደት አይፓድ፣ ቲሸርት፣ ቤቢ ጃኬት ምናምን እና ጋቢ አልብሰሽ ፋራ ፋራ ልታጫውቻቸው። ፌቪዬ ሲጀመር ስጦታ የሚያምረው እንደ እድሜ፣ አኗኗር፣ የሰውነት ሁኔታና ካለው ነባራዊ ሁኔታ የተመጣጠነ ወይም የተጣጣመ ሲሆን ነው። አረ ላምሪ አመጣጥሽ አጣጣምሽ ግድ ነው። ይሄ ደግሞ ምን ፈልገው ይሆን? ማን ነው? ብራዘር ነው። ሄሎ። ምንድነው ደውሎ ማለት? ደውሎ ማለትማ ማለት ነው። የነሽው የባህል ልብስ ቁጭ ጋር አልኩ አይደል? እዛው ነኝ እኮ። የቱ ጋር ነሽ? 330። አንቺ ልብስ ነው ሱቁን ነው የምትገዢው? ለማንኛውም መጥቶሽ። እብድ እኮ ነው። አረ እንዲማ እብድ ሳይሆን የጨረሰ ነው። ምን የጨረሰ? ገንዘባ 330 ተከስተና። አየሽ የጨረሰ ማለት ጀለሴ። አዋን አለልሽ። እንዴት ነው? ምንድን ነው ለበርዝዴ ጋቢ ባልሆነ? አዎና ምን አገባ። አረ ጋቢ ብራብሽ አልፈልግም። እሺ ቶሎ በይ በቃ። ሰበር ዜና አለኝ። እንዴ የምን ሰበር? እዲ አረ ሲስቱ ካዚው በነግራት እናቴ ፌንት ልትነቀት ትችላለች። ስለዚህ ሆነ በረዶ ፈረስቴድ ምናምን ያለበት ቦታ እንጠጋና ነግራችኋለሽ። ምንድነው አልጨረሽም? አረ ሰስፔንስ። በነገው ለጥኔና ውድህቴ በሚሊዮን የሚቆጠሩ ብሮች ባለቤት እንሆናለን። እኔ አላምን። እመኝ እመኝ። ወደድሽው አይደለ? በቃ ክፍሌ እና እንውጣ። ወይ አምቡላንስ ይጠራ እዚሁ ልንገርሽ። ዲያኑጣ በቃ በእናትሽ እንውጣ እንውጣ። አንተ ግን በእናትህ አካብደህ ልትሞት ነው እንዴ? ማለት እንዴ አሁን ለሼቦ የሚሆን የልደት ስጦታ አቅቶህ ነው? አንተ አጥቼ እንዴ? ያናሰ የጉብኝት ኢንቪቴሽን ካርድ ነበር እንዴ ልሰጣችሁ ያሰብከው? እንደዛ የማስብ እንኳን ሞኝ አይደለሁ። እና እንደዛ ካልሆነ የቅርብ ሱቅ አንድ ማስታወሻ ገዝታ ሰጣቸውም እንዴ? አጣዋልኩ እኮ 75 ዓመት ሙሉ በትክክለኛ ኢትዮጵያዊ ቅኝት ለኖሮ አዛውንት የሚመጥን ኢትዮጵያዊ ባህል የሚሸጥ ስጦታ ፈልጌ አጣው። አብዛኞቹ የመንደር ሱፐርማርኬቶችና ሱቆች በፈረንጅ ስጦታዎች የተሞሉ ናቸው። በቃ አይዞ አይዞ አይዞ። በቲቪ በሬዲዮ በፌስቡክ በጋዜጣ በትዊተር ለባህላዊ ስጦታ አቅራቢዎች ማስታወቂያ ታስነገርና ለ76ኛ ዓመታቸው ገዝተህ ትሰጣቸዋለህ። ይሆን ክሩቅ ነገር እኮ ነው።
ባክስም በእናንተ ናችሁ ሩቆች ነው ማቅጣጫችሁ አልታወቀ ሩቆች ይብላይ ለእናንተ እንጂ ኔ እንኳን እድሜያቸውንና ስሜታቸውን የሚመጥን ምርጥ ኢትዮጵያ ስጦታ አዘጋጅቼላችኋለሁ። አባቴ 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 እናቴ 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 አዝርያ ምን እሺ እና ሲስተር ዙሩና ከረሩት እንዴ ማን ተጋዛ አረስተይል አይደርሱብንም አየሰለችውን 11ኛ ጋቢ ገስታለት አረፈች ወይ ዘንድሮም ድንኳን በለው አልኩት። ስማ በነገራችን ለጭምጭምታ ወደ ትክክለኛ መረጃ ተቀይሯል። ነገ ውርስ ክፍፍል የዋንጫ ነው። ይፍካ ይፍካ ጀለስካ አለን እናደምቀዋለን። ነገ ዴፓሪ በጋቢ እናንተ ቤት ከዛናይት ቤት መርጣን እንወጣና በስቴክ በዊንግ በሻት ቀውጥ ነው መናደርጎሽ። ውል ፈጣን እኮ ነው። ያፍ ቆጣሪ ቢኖር ኑሮ ይከስር ነበር። ከዛ ለሊት ከሰዓት እንገባለን ወይ ደሞ አንገባ። በቃ ይመችሽ በያ ከችንላለን። ይቻምሽ ይቻምሽ አባቴ። እሺ ወይ ወይ ኖር ኖር በእግዚአብሔር አትቁነጥ አንቺ ይላል። እንደኔ ታላቅ ስሆንም እንደዚህ አይገባም። አመሰግናለሁ። ያትሽ ልደት ቢዚ ያረግሽ አይደል? በጣም እንጂ አካብዴ። ወይ ወልድሽ ሲዬ አንተ ቢዚው ነው ሙታ። እሺ እሱ ነፍስ ካወቀ ጊዜ ጀምሮ ቢያንስ ከ65 አመት በላይ ነው ቢዚው ነው ያለ። ጀመርሽ ደግሞ የተረካሽ። ቆይ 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 ላምርዬ የሆነ ፕሮጀክተር እዛ ጋር ይሰቀልልሽና የ75 አመት ጥናት የጽሑፍ ለምን አታቀርቢልን? ለነገሩ አንቺም ያው ነሽ። እሺ ሰብር ዜና ያልከው ምንድነው? እሺ አረጀለ ሲወደ ገደለው እኔ እኮ የማይረባው ወሬ ይሆናል። እሺ አረ ተንፍስ እስካሁን ካንንግሱ በይው። ምንድነው እማ እናዋ ስሚ አያሌን ላንች በልደቱ ቀን የሚያወርሰንን ሰምተሽ? አዎ። እንዴ እንደቀል ሰበር ዜና አውት ያለሽ እንዴ? ምኑ ገረመ? 500 ካሬ ሜትር ቪላ ከዛ በኋላ 3 የሚከራይ ሱቅ ሁለት መኪና ውስጥ አይገርምም? ምን ይገርማል? ወደሽ ነው በደንብ ይገርማል። እንደውም ተገረሚሽ ለሱም እሱ በርዝዴ ነው እንጂ እኮ ነገ የኛ ሃፒ ዴይ ነው የሚገልጠው። ወይኔ ላምሮት ለዚህ አይደወልክልኝ? አይደለም ባክሽ። ሌላ ደግሞ ይሁን የተሰበረ ዜና አለ። የነገውን የልደትና የውርስ ፕሮግራም ለማባላሸት ሲሉ በዛሬው ሻምበል ባሻ መዝገቡ ነው። ማን ሻምበል ባሻ መዝገቡ ናቸው? ያያ ፍሬን። እንደውም በመንገድ ስራ ምክንያት ቤታቸው ፈርሶ ሰፈር የለቀቁት። ቤታቸው ላምጣለሽ እንዴ? ወይ ባለፈው እኮ ታመው ጠይቄያለሁ። የታመሙት ከፕሮግራሙ ጋር በማይጋጭ ጊዜ ስለነበር አሪፍ ነው። አሁን ግን ቀብሩ ነገር ኦ እንኳን ነገርከኝ አልቀርም። በርዝዴ እንዴ ሊሆን ነው? ይደርሳል። ደርሷል እኮ ነገ ነው ቀኑ። ሞትና ልደት አንድ ቀን ነው። እሺ ዋናው ከልደት ከሞት ባለው ጊዜ ራስና ራሱ ነው መገኘት ነው። እና በርዝዴ ሊራዘም? እንዴት ይራዘም? ፍሬንዶቹ እኮ ተጠርቷል። በዛ ላይ ደግሞ የቁሙርስ። አታካብድ። ሟቹን በክብር ሸኝተን ቤተሰቡን አጽናንተን ወደ ማታ የልደት ፕሮግራም ማስኬድ በቃ። እና እንደሱ አትይም መጀመር አያ ግን መኪና ለዳም ብላ ያው ታክሲን ጠፋ። አንተ ፖርታውን ሊያዝልህ በይተኩ። አቤት ለኔ ሰነዶች አለ ጥንቃቄ። አሎ ሽማግሌው አቡቱቱዬ የት ነህ? ምድር ላይ ቀብሩን ጨርሰ የለም እንዴ? ቀብርማ ጨርሰን እየተመለስን ነው። በልቶሮና እዚህ ቤተሰቡ በጉጉት ሃፒ በርዝዴይ ብሎ ይጠብቃል። ለዚሁ ነው የደወልከው? ሌላውን ሰርፕራይዝ በአካል ስትመጣ። አንተም ከልጅ አትሻልም። በል መጣውሽ። አቶ በስፋት ናቸው ጓደኛዬ እኮ ከልጆቹም ይብሳል። በጣም ሞደርን ናቸው። እደን ኢትዮጵያ አባት የራሱ ወግ ስልጣኔ አለው። ዘሎ ፈረንጆቹን መምሰል እንደው አላየም። የሟቹን ባለቤት ዘመድና ጎረቤቶች አረተኝ። ለቅሷችን ራሱ እኮ አንድ ባህል ነበር። ለቀብር ከመጡ ጥቂት ሰዎች በላይ የአፍሪካ ህብረት ስብሰባ ይመስል ካሜራ ቀራጩ ከፊት ከኋላ ሲጣደፍ ሳይው እንበይ ጥፍት ብሎ ቁጭ። ቀብር አስፈጻሚዎች ሳጥኑ ሲያወርዱ ሰልፍ የሚነሱዎችንም አይቻለሁ። ያው ዘመናዊነት ነው ነው እኮ። አረ ይሄ መጥፋት ነው። የምን ዘመናዊነት? የቀብር ቅንጦት ለሀበሻ አያምርም። ፍቅር ይቀንሳል። እኔማ የቀረ ድርተኛ አለቅም ቀጣለሁ። ሴትዮዋም ሁሉም ሰዎች በብዛት ውጭ ስለሚኖር ነው መሰለኝ። ታዲያ ይሄ ውጭ አይደለማ ኢትዮጵያ ነው። ሀዘን፣ ደስታ፣ አበላል፣ አካሄድ፣ ባህል የራሳችን ያለን ትልቅ ህዝቦች። አያ በቃ አትናደድ ዴ። ዛሬ መናደድ የለም። ከአሁን ቀጥሎ እኮ ልደት እኮ የሚከበረው ቤት ደግሞ ሰርፕራይዝ ሊያደርጉ ይችላሉ። በቃ ዘና ፈታ በል። በቃ ና። እንደውም ታክሲ የለም፣ በእግራችን እንሂድ። We'll be right back.
Oh, he's coming. Yeah. አቶ በስፋት ቤት ሳይደርስ ነው እንዴ በስልክ ሲወተውተኛው አለው? እይ ቀብር በመኖሩ ይልደው ዝግጅት ቀርቷል ብለ ይሆናል። አይ ከቀረስ ጥሩ ነው እንዴ? ከበርቻቸው አስፈልግም ነበር። እንዴ ታዲያ ምን አቀጣን ተሻለ? እይ ካቶ በስፋት ከኢጣሊያን የመጣ እጅግ ውድ ተጠቅልሏል። ሁለተኛ ከኔና ከፍሬንዶቼ ጀለስካ ሳይጨምር ከኒውዮርክ የመጣ ብራንድ መነጽር። ዘራም ደሞ አለ የፓሪስ ሽቶ ለዊኬንድ ቁምጣና ቲሸርቶች ለግራንድ ፓያለን ሱሪ ይበጣጣስ በሚል ውድ መጠጦች ወርደው በቪአይፒ ቦታ ላይ ቀርመን ሪዘርቭ ባደረግነው ያበደ ክለብ ውስጥ የሙሉ ናይት ወጪ መሸፈንና ጭፈራ። ሽቶ አረ ፈገግብን this is your special day special day yeah ይሄ ሁሉ አካዴሚ ሳይቀጥልና ጀለሶች ኢንቨስት ያደረግንበት yeah ሶስተኛ ከተማሪ ላምሪ አድጋቢ ጎበዝ አራተኛ ከጎረቤቶች አንዳንድ ስጥቶች የመጡ ሲሆን ያካው ግዜ ስጥጣ በጉጉት እየተጠበቀ ነው አሁን ወደ ኬክ ቆረሰው አረንዲ አፍቲኙ የማታውን ይያሰ አረንዲ ለኩሹ አረንዲ አፍቲኙ እንዲ ሳይንዲ ፈጥኑዋ
ታፍስ እንጂ አያ ስጦታችን አነሰ እንዴ? ቀድሙ እየተባለበት ጋር ቤት አለ አለ አያ አለ ግን መርሃ ግብሩ ምንድነው? እስኪ ማን ነው የሚነግረኝ? በርዝዴ ነው አያያ። ምን ልደት? ማንነት የዜግነት ምንድነው? እንደኔ ገና ትንሽ ወጣ ገባ እንኳን ሳቲ ሲትዝን መጠየቅ ጀመርሽ? አያ አያ ኢትዮጵያዊ ነህ? አዎ ኢትዮጵያዊ ነኝ ሀበሻ። እቺ ጥቁር አፈር ያበቀለች ውብ ባህል፣ ቋንቋ፣ አኗኗር፣ ታሪክ ያላት አያሌ አባቶችና እናቶች የህይወት የንብረት የአካል ግብር ውጤት ኢትዮጵያ 75ኛ አመት ልታከብሩልኝ ስትሉ ከፍላጎታችሁ በቀር እዚህ መሃል ሀገሬን ኢትዮጵያን አጣዋል። አለባበሳችን፣ ቋንቋችን፣ የሰው ብትሉ ያገልግሎት መስጫ ተቋማት ብትሉ፣ የምግብ የመጠጡ ስምና ድርጊት ሁሉ አባቴ ባሸነፋቸው ምዕራባውያን ቅኝት ተወርሶ በሐዘንና በደስታ አብሮነታችን የምንጠቀምባቸው ኩነቶች በጥናትና ምርምር ማደግ ሲችሉ ጭራሽ ኋላቀርነት መስሎን ትተናቸው በውጭ ማንነት ሆነን ላንገኝ ተበርዘን፣ ሌላው ዝርዝሩ ይቀር በእኔ እድሜ ኢትዮጵያዊ ልደቱን ሲያከብር ሃፒ በርዝዴ ከሚለው የመልካም ምኞትና የምስጋና ዘፈን ጋር የሚመጥን ወይም የሚበልጥ ዜማ የሀገሬ የጥበብ ሰዎች ከበዳቸው እንደ ወዳጃቶ በስፋት ወደ ፈረንጆቹ ወጣ ብሎ የመጣም ሆነ በቴክኖሎጂ ዓለምን ያየ መልካም ስልጣኔውን መርጦ መልመድ ሲችል አሰስ ገሰሱን ሰብስቦ የሀገር ባህልን፣ ቋንቋን፣ አኗኗርን፣ ማንነትን ማስወረር በጀግኖች አርበኞቻችን ታሪክ ያስወቅሰናል። አያ ይደብራ አልፈልግ። ሰርፕራይዙስ? ተረጋጉ። አዎ ልጄ፣ በደም በአጥንት በሕይወት ዋጋ የተቀበልኳትን የሀገሬን ባህል በጥበብ በማንነቷ አንዳች ሳትበርዝ ከዓለም ጋር አወዳድራችሁ አዘምኗት እንጂ አትበርዟት። ተራና በተለይ ለኢትዮጵያዊ ትርጉም የለሽ አለባበስ፣ አኗኗርና አይጥሜ ማንነትን ከሰለጠነው ዓለም ከምንቃርም በዓለም መነጋገሪያ ስላደረገን አሳፋሪ ገጽታችን፣ ስለ ትራፊክ አደጋ፣ ስለ ተላላፊ በሽታዎች፣ ስለ መጻተኛው የዘር ሐረግና አጥንት ቆጠራ፣ ስለ ሥራ ባህል ክፍተታችን ብንሰለጥን ምን አለበት ባካችሁ? ኧረ በቃ ልንባባል ይገባል። ከግለሰብ እስከ ተቋም፣ ከስም እስከ ምግባር ኢትዮጵያዊ ባልሆነ ባህል ተወረን ለአቋራጭ ቅኝ ግዛት እጅ ስጣት በሉ። እምቢ አባቶቼ፣ ጓደኞቼ፣ በፊት አባቶች ከወራሪ ጋር የነበራቸው ጦርነት በጦር መሳሪያ ነበር። አሁን በቴክኖሎጂ በገንዘብ በስነ ልቦና ነውና በቃ እጅ ስጣት በሉ። ኢትዮጵያዊነቴ ሙሉ ነው። ግባ መልካም ልደትን አባባ፣ መልካም ልደት፣ መልካም ልደትን አየያ፣ መልካም ልደት፣ መልካም ልደትን አየያ፣ መልካም ልደት፣ መልካም ልደትን ጋሽዬ፣ መልካም ልደት። ልጆች አድገውለት ሰጥቶት በረከት በፍቅር አኑሮት 75 ዓመት እንኳን አደረሰ ለዛሬው ዕለት። መልካም ልደት አባባ፣ መልካም ልደት፣ መልካም ልደት አያያ፣ መልካም ልደት፣ መልካም ልደት አየዬ፣ መልካም ልደት፣ መልካም ልደት ጋሽዬ፣ መልካም ልደት። የጥንቱ ማበሻ እንዴ እሄም የፈረንጂ እሄም የፈረንጂ እሄ የፈረንጂ ያንም የፈረንጂ ምን ነው ወኔው ጠፋ የዚህ ጀግና ልጅ። መልካም ልደት ጋሽዬ፣ መልካም ልደት፣ መልካም ልደት አባባ፣ መልካም ልደት፣ መልካም ልደት አባዬ፣ መልካም ልደት፣ መልካም ልደት አየያ፣ መልካም ልደት። እናት አስተምራ አባት አስተምሮ ደሞ ድሮ ኩሎ ደሞ ድሮ ኩሎ ባህር ይረሳል ወይ
ዜግነት ተብሎ መልካም ልደት ላየኛ መልካም ልደት መልካም ልደት ላየኛ መልካም ልደት ካባ ለበሰና ካባ ለበሰና አባባ እንደዘው ካባውን ለበሰው ባዳ ዘመድ ሳይል ሁሉን ተቃቀሰው ሽበት ሽቡፈት ነው የማያሳፍር ሲጣሉ አስታራቂ የሚዘራ ፍቅር መልካም ልደት ናሽየ መልካም ልደት መልካም ልደት አባባ መልካም ልደት መልካም ልደት አየያ መልካም ልደት ዚያድባሬን ምስራቅ ሞሶሎኒን ማይጨው ድርቡሽን መተማ ጣሊያንን አድዋ ላይ አገሩን አክባሪ ከነገሮች በላይ ባህሉን ጠባቂ እንብላን ተጣባይ ጋሽዬ ጋሽዬ የድሮ አበሻ በታሪካችን ውስጥ አለው ብዙ ድርሻ መልካም ልደት አባባ መልካም ልደት